ከ40 ምንጭ ነው መጣው አጋጣሚ ሲስተር በጣም ጭንቀፋ ያስቸግራት ነበረች እና ወለት ያረገዘች የመጀመሪያ በሰብ ጋር በማወለድ አለባት ወለደች ሞተባት ሁለተኛ አረገዘች በሰባት ወር ሞተባት ከዛ ሶስተኛ አረገዘች ሶስተኛ ካረገዘች በኋላ አምኔን ብርቱካን አረገዘች አልኩ አዎ አረገዛለች በቃ እቺ ልጅ ምን ይሻላታል በቃ ወንድም ታናሽ ወንድም ነበር አንተናና እዚያ በርሶ ጋር ገስተውስ ግባ አንተ ገስተውስ ከገባይ በኋላ ታሪክ ቀንበር ይሰበራል አልኩ እሺ በቃ መጣለሁ አንቺ ጋር እና አልኩ መጣ ሲመጣ እግዚአብሔር ሰው ወደ ውጪ ሄደ አግልግሎት ላይ ነበር ኢትዮጵያ ውስጥ አልነበረ ችግር የለም እኔ ጋር ቆያልኩኝ አንድ ወር ቆየ እግዚአብሔር ሰው መጣ እግዚአብሔር ሰው ሲመጣ ልክ እሱ ልክ መጀመሪያው ቀን አዲስ አበባ ስገባ በቃ እግዚአብሔር ሰው ዘገ ሊገባ ነው ተብሏል ሂድ አልኩኝ መጣ ሲሄድ አንተ አንተ ትግሉ አሳለኔ አለ አዎ የናንተ ቤት ቀንበር ተሰብሯል አልከኝ አሜን አለ ከችን ቃል ብቻ ነው ወጣ አረገዘች ያረገዘችን በሰረሰራት ሴት ልጅ ምታምር ቆንጆ ልጅ ወለደች ለጌታ ክብር ሲደስ ያለው ሳይመጣ ወይ አረገዘቻልሽ ወለደች በስንተኛ ጊዜ ሞታ የመጀመሪያ የመጀመሪያው ጊዜ ወልዳ እና በሰብ ጋር ነበር የመጀመሪያ የምትወልደውና ሄደች ወደ በሰብ ስትሄድ ወለደች ሞተባት ሞተ እንደገና ሁለት እንደገና ማረገዘች ተስፋ አልቆረጠችም ወንድ ልጅ በሰባት ወር ሞተ ሆስፒታል ሄዱ አገባች አረገዘች ስትወልድ ወደ እናቷ ሄደች ገና አራስ ያለ ሞተባት የመጀመሪያ ልጅ ሁለተኛ ማረገዘች በሰባት ወር ሞተባት ሶስተኛ ስታረገዝ እሷ ደነገጠች ከዚህ በፊት ሁለት ስለሞተ አሁን መሞቱ አይቀርም ብዬ ለታናሽ ወንድሜ ወደ ሐዋርያው ጋር ሄድና አጸለያልኩኝ እሱ ጋር ብትሄድ መርገም ይሰበራል አልኩት ሄደ አንተ ጋር አጸለየ ልክ ገና ሲገባ አንተ ትግሉ ምናምን አይደለህ ወይ ብለህ በስሙ ጠራኸው አዎ አለ ከዚህ ቀን ጀምሮ አልከው ከቤታቹ መርገም ተሰበራል አልከው እንደ ተባለው ሄደች እህቱ አረገዘች ቆንጆ ሴት ልጅ ወልዳለች ያለች ነው ለጌታ ክብር እስቲ ደስ ያለው ቀኛቸው ከፋርኩ በጌታ ያሁኑ አይበላሽም አሜን እስከ ዛሬ ጀመራችሁ አይደለም አዎ ተበላሽ አይደለም ደክማችሁ አይደለም ባዶናችሁ አይደለም ከዛሬ ማታ ጀምሮ ትጀምራለህ ትፈጽማለህ አሜን በቃል ጀምረህ በቃል ትፈጽማለህ አሜን እስቲ ቀኝን ከፋርግና ያሁኑ አይበላሽም ያሁኑ አይበላሽም እንገፋ አይደገመ እንገፋ አይደገመ ኪሳራ አይደገመ ኪሳራ አይደገመ እንኳን ጌታ ረዳሽ ተባርከሻል ኛ 2010 ነበር እኔ አላገባው እሷ አገብታ ነበረች 40 ምንጭ ነበረች በጣም ኤችአይቪ ካንሰር ጉበት የለላት ባሽታ የለም ወደ ውጪ ሀገር ሄደች ታከም ያሏት ሆስፒታል ከዛ ዝን ነው እንዛብየር ሶቆ እኔ በሳቱ በሌላ ሃይማኖት ውስጥ ነበርኩኝ እና ነይ እስቲ አንዴ አራካላ ኮንፈረንስ ታወጣ 2010 ላይ ከዛ ነይ ዝን ነው አንቺ ለምን እዚ ኮንፈረንስ አለኮ እዚ ቡቦ ላይ ትላንትና ራሱ ኮንፈረንስ ነበር አመለጠሽ አሁን ነይ ይጀሽ ልሄድና አራካ ኮንፈረንስ አለ እኔ የራሴን ስራ አቆማለሁ አካንቺ ጋር እሄዳለሁ ሄደሽ ካልተፈወሽ እኔን በይ ከተፈወሽ ደሞ አይና ለምን አትበይ ብያት ጠራውተና እኔ ጋር ደረች ሄደን አጋጣሚ ቅዳሜ በሳቱ አርብ ነበር ሄደን እንዱ አርብ አደረን እዛ ቅዳሜ አደረን ይሁድ አደረን ከዛ እሷ ወይኔ አይና ለም እኔ ካልተፈወስኩ ሌሎቹ በስም እየጠራ ነው አራ ያንቺ ስም አይጠራ አንቺ በስም ነው እንደምታምኚው እግዚአብሔር እኮ በለለት በተለያየ ነገር ይሰራል አንቺ ምን ሆነሽ ነው እኔ ከሌላ ማውጥ መጥቼ የሚያምን ከሆነ አንቺ በትንቢት እየቆየሽ እንዴት አታምኚም አልኳት ከዛ አራ አይና ለም ተኛት ከዛ በዚች ዘይት ራዘ እግዚአብሔር ታሪክ ይቀይራል አልኳት ከዛ እሺ ብላ ዘይቱን ተቀበለችና ተቀባች ሆዷን ተቀባች ፊቷን እንዳለ ሰውነቷን ተቀባች ከዛ ዝን ነው አይዞሽ እግዚአብሔር ታሪክ ይቀይራል ይሁት ፕሮግራም ሊያልቅ ነው ከዛ መጨረሻ ላይ እኔ እጄን ስለማይደርስ እናንተም ያንዳንዳችሁን ጨም ስለማልጨን በበሽታ አለባችሁ ለጨኑና ጸል ውሃን ከፍ አርጉ ቃል አወጣለሁ አርከኝ ቃል ከዛ ውሃን ከፍ አርገን ዘይቱም አለ ከፍ አርገች አረገችና እንድች ውሃን ጠጣች ልክ ውሃን ስጠጣ ከማጸኗ የሚወጣው ከፊት ለጌታ በደም ጨበጨበ ለጌታ እስቲ ያጨብጭቡ ቼም የለም ካንሰርም የለም ምን እንደሆነ ያም የለም ሐዋሳ ሁለቴ ሄዳለች ልመሰክር አልተመቻትም እድል አላገኘችም አይናለም እባክሽ ደውላ አንቺ ብትመሰክሪ ካንቺ ጋር ሄጄ ነው ተፈወስኩኝ አሁንም ብትመሰክሪ ምን አለ አንቺ አዲስ አበባ ስለሆንሽ መስክሪ አለች ቼክ
شكرلهم أما سكر اللي شالو إني إدلي أغنيش أما سكر اللي شالو الكوات كذا قدامي أشايبي ملهم قبتي ملهم بس كوي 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 بزيتو تتقليش اللات بزيتو زيتو قبائي لك ومبرانس دم كوستا وطار دموا أشايبي أماتار أشايبي ألم قبت ألم أولت كولارت ألم سوست سامب ألم أرات لبتي كمان أمست إتوبيا وسم متاكم أتشي أتشيلم كوي يجزي أبير سو يسأل لي بطن زيت كوسنا تشبه على كن نزول بشتا تفوس تنشي زيت نبرت يجزي أبير سو بوتو على يا تشين بوتو بوتو على تشون زيت بوتو أنا نيني يوصل قات لين أمي بزوج نقدر بزج بوتو بيشاي هون اللي نقدر اللي نقدر تشونه أونت إمنو كلام منا تواي هونم كام منا تو جن يجزي أبير يسهران أونت بان بنا بيات عند بات من كان ما كان سلطة على اللي سنبلا تشو بثاران نقدر بمايو نقدر يجزي أبير سو سمي بتارسو أما يونا تواي زابيرا تمنسو لكتات السنه فقروك اوست كبر هلو سنه تاتو سميتنا برا بجري بيتا مداني لبزوي تلاي مبلتا عالت مهوني مونت مداني مداني تي يهناي تعلم كزاك تعلم للتاتو السما بيتا دانت امريكا تبارك الله تعالى استرو غوبت سامبا كولاليت اشي لب دكام كانسر ودا 6 بشتا بانتا بتصليك بزيت تقباج امنج تفوسج ايكو بيت غستالج اهو نكو زيتو يسراو تامرات نو زيتون كوسرج بوالا وند ولدج سيت ولدج 40 منج لي منوريا بيت غزاج ጌታ ይባረክ ሶስተኛ ደሞ ይሆንልኝ እኔ አላገባው ነበር በሳቱ ግማሾች አዲስ አበባ ታገባላችሁ ግማሳቸው ሶዶ ታገባላችሁ እኔ አላማዬና ቅዴ ለማግባት የሚወስነው ሶዶ ነበር እቅዴ አዲስ አበባ ነበርኝ ባለቤቴ በጣም የሚያስጨንቅ በሳቱ አገባሽ አገባው ሁለት ልጅ ሰጠ ኢየሱስ ጌታ ነው ጎፋ በገብርኤል ባለው ሰዓት ፎቶ አጋጣምሱን ለማግባት መጣ እሱም በእዚያብየር ቤት አንደበረም ውጭ ነበር ዝም ብሎ ያው ዝም ብሎ ጴንጤስ ምን ነው ምኖረው እንጂ ይጣጣል ይቀማል ብዙ ቦታ ነበር ማይሆን ጓደኛው ጋር ጭዋ ነበር ምውለው እና የሱን ታሪክ ትንሽ እሱ ያቃል የጓደኛው ነበር ፖሊስ ነበር እና አጋጣሚ አሁን እሱን ስለማ እኔ ስለማቀኘው እንጂ እሱን ያቃል እና አጋጣሚ ያቺ ፎቶ ዘይቱን እሱ ወሰደች እኔ ብር ስለሌለኝ ፎቶዋን ብቻ ያንተ ፎቶ ነበረች ወስጃለሁ ወስጄ በፎቶግራሜ ውስጥ አረኩኝ ከዛ አገኘና አንቺ አሁን አዲስ ጴንጤ እብድ እንደ መከታ አመጣሽ ነው እዚህ የምታረጊው እንደ እኮ የእግዚአብሔር ሰው ነው ባክሽ ይሄን ምን አርግሻል ጣያለኝ ከዛ ቆሻሻ ውስጥ ጣለ በፊቱ ጣልኩኝ እንዳይመታኝ እንዳይቆጣኝ ብዬ ጣልኩኝ ልክ እሱ ሲወጣ ወሰርኩና እኔ በሱ ላይ ያለው ቅባት አንተን ካልወረሰ እኔ እግዚአብሔር አልፈጠረኝ አልጠራኝ አዲስ አበባ ነሽ የምትኖሩ ያልከኝ አምላክ ሊያሳፍረኝ አይደለም አልኩና ልብስ ውስጥ እንደዚህ ከተዋለሁ ልብስን ሳጥብ አወጣዋለሁ ከዛ ያቺን ልብስ እንኳን እሱን አላሳጥብ እራሴ ነበር ማጥበው ከዛ በጣም የሆነ በኃይለኛ ተጣልተን ጎፋ ጋብርኤል ነበርክኝና አንደና መጨረሻ በቃ እንደዚህ ሆኜ ልብስ ሳጥብ በኢየሱስ ስም የእስራኤል አምላክ እሱን አንተ እንደሱ እንድታረገኝ ነው መመኘው በኢየሱስ ስም እኔን አይወርሰኝ በሱ ላይ ያለው መንፈስ ነው እሱ ወደው አይደለም ጥሩ ሰው ነው ግን ጌታው እያ ጋን እንት ነው የሚያጫውተው እንዚያብየሮ በኢየሱስ ስም ውረስ ይያልኩ ፖቶዋን ከታታለሁ ከዛ ልብስ ሳጥብ ራሴ ስለማጥበው ነቅላታለሁ ከዛ እሱ አያቀም ይዞ ይዞራ ይለብሰው ተመጣጥ ቤትም ይዞ ይሄዳል ለጌታ ደስ ያለው ሰው እስቲ ወይ ልብስ ውስጥ ነው መትከቹ ፎቶ ፎቶ ልብስ ውስጥ ፎቶ የዛይት ፎቶ ነበረች ከዛ በዚች ኒኮሊት አለች ወንዘል እሷ እስከት ታረጋለሁ እዛ ይለብሶ ይሄዳል አያቅም እሱ እንደዚህ የሆነን አንድ ጊዜ በቃ አንቺ ቸርች እንዳትሄጂ ይለኛል ስጸለይ ራሱ እንዳትሄጂ ስመን እንዳትሄጂ በጌታ በኢየሱስ ስም ይሄ ስራው ይፍረስ አትወርሰኝ እኔ ወርሳለሁ ቃል በቃል ነው የመጣው ዝም ብዬ አልመጣው በእስራኤል አምላክ ሁሌ የእስራኤል አምላክ አንቺ ምንድነው የምትጠሪ እኔ ይጨንቀኝ ይጮጮ ይለኛል አረፊ እንዳንመታሽ
አረበ ኢየሱስም ያንተ ዱላ የሰይጣን ነው የኔ የእግዚአብሔር ቃል ነው አይመታኝ ያንተ ብትር የኔ ብትር ይመታል ያልኩ ጸልያለሁ ስጸል አንድ ጊዜ አስተውሳለሁ ከዛ ማሜ በእናትህ እስቲ አንድ ጊዜ እኔን ቸርች ውሰደኝ የማን ጋ እስራኤል ጋ አገሩም አዲስ ስለሆን ኮኛ አላውቅም እስራኤል ጋ ውሰደኝ ከዛ ቸርች አንዴ ውሰደኝ አልኩኝ ትሄጃለሽ አለኝ አዎ ሄዳለሁ እሺ እኔ አልወስድሽም እኔ አሁን የሆነም የሄድበት ቦታ አለኝ አለኝ ከዛ የእሱ አጎት ነበር ለመንኩኝ በእናትህ ውሰደኝ አልኩኝ ከዛ ሩቅ ነው አለ ችግር የለም የትም ይሁን እኔ በእግሬም ሄዳለሁ ደግሞ ለእግር መንገድ ችግር የለም አልኩኝ ከዛ እሺ በቃ አለና ወሰደም ሲወስድ ተጣልተን ሻንጣ ምናምን ልብስ ምንም አስተካክዬ በቃ ከዚህ መጥቼ እግዚአብሔር ካልተናገረኝ ሄዳለሁ ከተናገረኝ እኖራለሁ ብዬ ነው ከዛ አጋጣሚ ነው ስመጣ ልጁ እኔ የበጠስኩ መጋረጃ አስሮ ቤት አልጋ አንጥፎ ቡና ፍልቶ ቤቱ ጽድት አድርጎ እንዲ ምን ሆነ ነው ምናምን አይ ደክመሽ ከቸርች ስለምትመጪ ይሄን ማ ያደረገው የኔ አምላክ ነው የእስራኤል ለጌታ ደስ ያለው ሰው እስቲ ኢየሱስ ጌታ ነው አሁን እዚህ ውስጥ ከታሱ መጠጥ ቤትም ይገባል ሁሉም ቦታ ይገባል ፎቶውን ይዞ አሁን ፎቶ ስራ ጀምሯል ይያለች ነው ቸርች ጄስ መጣ ድሮ ቸርች አትጂ የሚለኝ ባለ አልጋ አንጥፎ ቡና አፍልቶ ሁሉን አስተካክሎ ጠበቀኝ ለምንድን ነው ሁሉ ያደረከው ብዬ ስጠይቅ አይ ከቸርች ስለመጣሽ ይደክምሻል ብዬ ነው ከዛ ቀጠለና አጋጣሚን ደሞ እንደዛ ሆነ በቃ ከዛ ቀን መጣላቱን ተውኩኝ ከዛ እቺ ቲሸርት ላንተ ማመት ሆነል ትል ልበስ አልኩኝ ከዛ እሺ አለኛ ለበሰ ጭም ቀጣይ እኔ አልኩኝ ሁለተኛ ቀን ሲሄድ እሱን ይዤ አልኩኝ ይሄዳለሁ እና እሺ በቃ ኮዋላ ከተቀመጠ ይወጣል ብዬ እዚህ ጋር ንቀመጥ ብዬ ማላስ ገባው ከዛ ቁጭ ብለናል ቸርች ይዘሽው መጣሽ አዎ ቲሸርቱን ከለበሰ በኋላ አዎ ቲሸርት አለበስኩኝ ይቃምጭ ቲሸርቱን ከለበሰ በኋላ አንቺ ቀስ በቀስ እኮ እግሬ ስር የገባሽ ነው አንቺ ምን አይነት ሰው ነሽ እንዴ እኔ እኮ ጌታ ይዤ ነው የመጣው ዝም ብዬ የመጣው ሰው መሰልኩ እንዴ አረፍ ይላል ከዛ እሺ በቃ ይላል እና አጋጣሚ ስል እኔ አልኩኝ አንተ በእስራኤል ካልተቀባ እስራኤል ቸርች አገልጋይ ካልኩኝ እኔ ሴት አይደለሁ አንተ ላይ ያለው ውሸት መንፈስ ነው እኔ ላይ ያለው እግዚአብሔር መንፈስ ነው እኔ ካልወረስኩኝ ሰው አይደለሁ እላለሁ ከዛ በሚን ታምነሽ ነው እኔ በየሰላም የሰማይ አምላክ ነው ማምነው እላለሁ ከዛ አንድ ቀን እሺ አይናለም በቃ እሺ ትች ያለው አለ እናው አው ትች ያለው አለ እናው አው ከዛ ቲሸርቱን ሁሉ ቲሸርት ልበስል እንደዚህ የሆነ በቃ መጠጥም ተወ ከክፉ ጓደኛ መለየት ጀመረ በስነ ስርዓት እግዚአብሔር ቤት መጀመረ አይናለም ዛሬ ቸርች እንሂድ ማለት ጀመረ በቃ የት ቸርች እስራኤል ጋር እንሂድ እላለሁ እሺ እንሄዳለን ይላል እሱ አያውቅም ከዛ ሁሉ እንሄዳለን አንድ ቀን እንደዛ የሆነ እኔ ክፍለ ሀገር ለመውለድ ስላለብኝ የመጀመሪያ ልጅ አረጋግኩ ነው ክፍለ ሀገርኩኝ ሲሄድ ጆሾ ነበር ከዛ የጆሾ ጋር ሄደና በጣም ማታ የሱ አጎት ነበር ደውሎ ወይ አይዞሽ በቃ እንግዲህ ማለት አልችልም በጣም ያስቸግራል ልጁ አሁን አልተቀይራ ተው እሱን ችግር የለም እኔ ወርሰዋለሁ እሱ አይወርሰኝም ችግር የለም ግን አለ በህይወት እስካለ ድረስ ከደረስኩኝ መልሳለሁ ህይወቱ ብቻ እንዳይጠፋ ለእግዚአብሔር ሀደራ ሰጣለሁ ብዬ ስመጣ ከክፍለ ሀገር አጋጣሚ ስመጣ እግዚአብሔር ሰው በቃ እዛው ተፈውሶ ተቀባብቶ ቆርሶ ምሳም እስራኤል ማለት ጀመረ ለጌታ እስቲ አጨብጭቡ እና እስቲ አሁን በእጅሽ ገብቷል አንተ ያለ ከቶ የለምና በሰማይ አትገኘምና ይብዛል ዛሬ ምስጋና ይብዛል ለከ ምስጋና ይብዛል ዛሬ ምስጋና ይብዛል አቤት አቤት አንተ ያለ ከቶ የለምና በሰማይ በምድር አልተገኘምና ይብዛል ዛሬ ምስጋና ይብዛል ለከ ምስጋና እሰይ ለካ አፖስቶ የልቡን ያገኛል አሜን ምኞቴ ነው አሜን በኢየሱስ ስም እውነት ምኞቴ ነው አሁን ዲያርግ ከኢየሱስ እሱ መቶ ይቀመጣል አሜን አሁን ለጊዜው አንቺ በኔ ቦታ ቁጭ በይ አሜን ለጌታ ደስ